ሴቷ ምን ነች? ባለቤት ና ኑ ሁለታችሁ። እናንተ ጌታን ተወዳላችሁ አይደለ? እንደውም ከናንተ የሚወጡ ሁለት ልጆች ኃይለኛ አገልጋይ ነው የሚሆኑት። አሜን። ስንት ልጅ አላችሁ? 3 ገና ሁለት ተወልዳላችሁ። አሜን። አምስት ነው አይደል? የእናንተ ልጆች አምስት? 3ቱም ሴቶች ናቸው። ሁለት ወንድ ይወልዳሉ። አሜን። አንዱን ቢኒያም ትላላችሁ። አሜን። ቢኒያም ማለት ነጣቂ ተኩላ ነው፣ ይነጥቃል አለ። አንድ ቢኒያም የሚባል ካንቺ ማፀን ይወጣል። አሜን። ሁለተኛ ደግሞ እስቲ አሜን ያለ ሰው። አሜን። ይኸው ቢኒያምና ዳዊት ይመጣሉ በሏቸው። አሜን። የዳዊትን ታሪክ ትወዱታላችሁ። አንተ ትወዳለህ። እስቲ ጠላታችሁ ወድቋል በሏቸው። ድገሙና ንገሯቸው። ዛሬ በሏቸው ምርኮ ተመለሰ። አሜን። ይኸውልሽ ዘግተውብሻል፣ ዘግተዋል። ይኸው 3 ዓመት ሙሉ አንቺ እግዚአብሔርን የምትፈልጊው በኃይለኛ ለማገልገል ነው። ልክ ነው። እሱም እንደዛው ማለት ነው። ልክ ነው። የተያዘባችሁ ነገር ግን አለ። እሱን ለማስለቀቅ ነው የመጣችሁት። የተያዘ ነገር ድገሙና ጠላት ወደቀ በሉት። አንተ ከማይመስል ነገር ውስጥ ነው የወጣኸው፣ ከከባድ የእሱን ታሪክ ታውቂያለሽ። ከከባድ አንተ እኮ ዛሬ እዚህ መገኘት ታሪክ እኮ ነው። ብዙ ሰዎች አንተ እዚህ መገኘት አይመስላቸውም። ዛሬ ነገራቸውን አስለቅቄያለሁ። አሜን። ብዙ ሰዎች በአንተ ተረማምደው ሄደዋል፣ አልፈው ሄደዋል። ልብ በሉ፣ ሁለት ልጆች አገልጋይ ከእናንተ ቤት ይወጣሉ። አሜን። እኔ አሁን ያሉትን 3 ልጆች ሳይሆን ገና ይመጣሉ። አሜን። ወንድ ትወልጃለሽ። አሜን። ሁለት ወንዶች ትወልጃለሽ። አሜን። ቤታችሁን የሚፈልግ የጠላት ስራ ፈርሷል። አሜን። የራሳችሁ ቤት አለ? የራሳችሁ እንዲህ ቤታችሁን ራሱ እንዲህ የሚገፋ እጃ ያለው ራሱ ቤታችሁ ይሄ ቤት ነው ልበል፣ እንዲህ የሚገፋ እጃ አየው። ያ እጅ ዛሬ ተነስቷል። አሜን። እስቲ ተመታ በሉ። ተመታ። ድገሙና ፈረሰ በሉ። አንዴ ፈረሰ። ደግማችሁ ፈረሰ በሉ። ፈረሰ። አዋሳ ሄደ ታውቃለህ? አንተ ጠላት ለማስቀረት ያላረገው ጥረት የለም። አሁንም ጫፍ ነው ያለው። በጣም ኃይለኛ ትግል ውስጥ ነው ያለው። እግዚአብሔር ናስቲ እጅን ስጠኝ። ልክ እንደዚህ አሁን እኔ ከፍታ ላይ ነኝ አይደል? እንዲህ ነጥቆ ሲያወጣው ያለ ጌታ ምስክሬ ነው። ነጥቆ አወጣ። ጌታ እንዲህ አለኝ፣ ከምትፈራው ነገር ላይ ነጥቄ አውጥቻለሁ። በጠላት አትበላም አለ። የሚፈልጉ አያገኙም አለ። ነገርህን ሰርቼ ጨርሻለሁ ይላል ጌታ። ያንተ ነገር አለቀ በሉ ውስጥ ያጠገባችሁ ላለው ሰው አልቋል፣ አልቋል። አትሞትም፣ በሕይወት ትኖራለህ። የታወጀብህ አዋጅ ተገለበጠ። በአዲስ መንገድ አስኬዳለሁ ይላል ጌታዬ። አንድ አዋጅ አለ፣ እግዚአብሔር ገልብጦታል። አንድ የተያዘ ነገር አለ። ዋው! እኔ እንደዚህ ከጸለይ ቆይቻለሁ። እስቲ 50 ብር ወይ 100 ብር ስጠኝ ልጸልይለት። እስቲ አውጡ ገንዘባችሁን። ለምን? ለሱ ብቻ፣ በሱ ምክንያት እማትነኩት ብር ያዙ። ነቀዙን ልምታ። በሞኝነት አሜን ብሎ የወሰደ ዛሬ ይሆንለታል። ብዙ ፕሮፖዛል እጅህ ላይ አለ፣ ግን ፋይናንሻል ችግር አለ። ልክ ነው እናት? ይህንን ቀንበር ልስበር። እጃችሁን ከፍ አድርጉ። ከርስ ይሰበር። በገንዘባችሁ ላይ ያለ ዶጎቢያ ኩብኩባ የተመታ ይሆን። ይኸው እዚህ ቤተሰብ ላይ የሆነ አዋጅ ታውጇል። ጠላት ያወጀው አዋጅ አለ። ይሄ አዋጅ ዛሬ ተገልብጧል። ያዙ። በኢየሱስ ስም የተመታ ይሆን። የፈረሰ ይሆን። መርገም የተሰበረ ይሆን። ዶጎቢያ ኩብኩባ ተምች፣ የድህነት ቀንበር፣ የማጣት እጦት፣ ሟርት፣ ገንዘባችሁ ላይ ያሰፈሰፈ ሰላቢ መንፈስ፣ ደጋሚ መንፈስ በያዛችሁት ወደ ሚሊየን ይቀየር። 100 ከያዝክ 100 ሚሊየን፣ 200 ከያዝ 200 ሚሊየን። ነቀኩት በኢየሱስ። ከጅኒ ነጥቄዋለሁ፣ ከጠላት ነጥቄዋለሁ፣ ካፉ አስተፍጄዋለሁ። ሰላም ነው።
ለጌታ ክብር ያዛት ይችላል ታሪክ ተቀየረ እኔ አሁን ይኸውልህ ስለ ገንዘብ ስለምናምን ልተነበ አይደለም የሆነ አዋጅ እናንተ ቤት አፍጥጦ ቁጭ አላለ ከዚህ ስትሄዱ ይወጣል አሜን እስቲ ይወጣል በሏቸው ይወጣል ጌታ ምስክሬ ነው ለሰው የማይቻል ለእግዚአብሔር ይቻላል ዙርና ለባለቤት ማለት ነው ለሰው የማይቻል በላት ለሰው የማይቻል ለእግዚአብሔር ይቻላል አዋጁ በላት አዋጁ ተገልብጧል ልክ ነው በጣም እንዴት ሆኖ በሚባለው ጉዳይ ላይ ጌታ ጣልቃ ይገባል አሜን እንዲያሽ እስቲ እኔ ነው የቀባ ኢየሱስ ምስክሬ ነው አኪሞቹን ራሱ ግራ ያጋባቸዋል አሜን ይኸውልሽ እንዲያሽ ያልኩሽ ከዚህ ጋር ትልቅ ቀበቶ አሮጌ ቀበቶ ከወገብሽ ላይ ከዚህ ላይ ሲበጠሳል አሜን አሁን እኮ ነው የተበጠሰው አሜን አኪም ያወጀው አዋጅ አለ ዛሬ እሱ ተቀዷል አሜን ሶፍት አንጣልኝ እስቲ አንተ ልቅደደው ያመነ አሜን ሲል ይሆንለታል አሜን ይኸው እንዲ አሜን በል እስቲ እንዴት ሆኖ ነው ወልደዋል ሻይ እንዴት ሆኖ ወልዳለው አያምሽም ከዚህ በኋላ አሜን የጠራዋቸው ይሄን አዋጅ ልገለብጥ ነው አሜን እናንተ ባንኮክ አትሄዱም ጫገር ሪፈር አትሄዱም ይሄው ሪፈር እዚህ ኢየሱስ ጋር አሜን ጌታ እንደዚያ ላይ ስትመጪ ወደዚህ ግቢ ይያወጭሽ ነው የመጣሽው ዛሬ ይጃ ለመለስም ዛሬ እንደው ቀጠሮ ነበር ነርብ ነይ ይሄው እንዴ ተቀደደ በሉስቲ ቀጠሮው እዚህ ነው እስቲ እዚህ ነው ቀጠሮ በሏት ጣላት ስፓይናል ኮርዲሽን ሽባርጎ ስፓይናል ኮርዲሽን እግርሽን ይዟል አንዳንዴ እጅሽን ይዟል እና ዊልቸር ላይ ላስቀምጥሽ ነው ያን ዊልቸር ዛሬ ገለበጠ ኢየሱስ አሜን አሁን በመንፈስ ቅዱስ ሰዓት እንነካለች አሜን የማገለግለው ምስክሬ የቀባይ መጣ እዚህ ጋር በሰሞኑ ተመስክራለች እጄን ያዥ የእግዚአብሔር እሳት እሷ እኮ የተቀባች ነች በቀል ነው አለኝ ጌታ በቀል ኃይለኛ ታያለች ራይ ታያለች የተቀባች ነች ለበቀል የመጣ ነው ተቀበይ ይሄን መንፈስ ተቀበይ ጠብቋት እሳት እልልታ ጭብጨባ ተፈወሰች እልልታ ጭብጨባ ብድግ በሉና ተፈታች አሜን ተፈታች አሜን ተፈወሰች ረዳል ቻልኩምኔ ተፈታ ኢየሱስ ምማለ ቀባት ረዳል ቻልኩምኔ ስላዳንጊ ዘምማለ አመስግነልኛል ውስቴ አሸብሸብልኛል ውስቴ ውለታለብልኛ መጃሰለኛ የበቀረሻ ወደላ ውስቴ አለልታ ውስቲያለልታ ፍቷትናቲት የማሰማው ነገ ነይ ወደኔ ጌታ ምስክሬ ነው አንቺ ለበሽታው ነው አይደል ቅባት ተቀበለሻል አሜን ምርኮሽ ተመለሰ በሏት እስቲ ቼክ አርጊ ምንም ነገር ሩጭበት ባክሽ ኢየሱስ ያድናል ወራሽ ሆኜ ሳለሁ ርስት እንደሌለው የሐዘን የለቅሶ ቤቴ ልታደርጉ ወገን ዘመድ ያጣ ባይተዋር ብቸኛ ብለህ ስትኩራራ ጌታ መጣልኝ በሰው አቆጣጠር ቢመስል የዘገየ እውነተኛ ዳኛ መግፋትን አየ በሰው አቆጣጠር ቢመስል እውነተኛ ጩኸትን ተነሶ ጠላቴ ሆይ ስማ ብወድቅ እነሳለሁ በጨለማ ብሄድ ጌታ ብርሃኔ ነው የጠራኝ እግዚአብሔር እልልታ ነው ሰው በናቁሽ ፊት እንደገና ጌታ ያቆምሻል ለድና ቆመይ ነው ያልሽው አይደል እንደገና ትቆሚያለሽ እንደገና ቅባትሽ ጨመረ እንደገና አይንሽ ተከፈተ እንደገና ጠላትሽ ላይ ትቆሚያለሽ አሜን ያለ ሰው ይሁንልን ኑና መስክሩ ዛሬ በፈለክሽው ተኝ ባንድ ጎን ነው መተኝ ቀኝ መተኛት አትችልም
ባንድ ቀኝሽ ወደ ግራስ ተኛ በዚህ በኩል ይወገኛል በቀኝ ስተኛ ደሞ የቀባኝ እኔ እንደው በዚህ እግዚአብሔር እኔ ላይ ፈውስ ቅባት ማረጉን ማየት ፈልጋለሁ የቀባይ መስክሬ ነው ዛሬ ማታ ይዘሽው አታድሪ አሜን መጥቼ መስክራለሁ የዛሬ ሳምንት በቃ አሜን የዛሬ ዛሬ እስጪውና ተነቀለ በሉ አንዴ ላንደና ለመጨረሻ ከዚህ አካባቢ የሚላክ ከወደዚህ ከመስራቅ የሚላክ የጠላ ስራ ፈርሷል አሜን እስቲ ፈረሰ በሉ ፈረሰ አጠገባችሁ ላለው ሰው እግዚአብሔር ዛሬ መልካም አደረገልህ በሉት ነገራችሁ ይፈታ አሜን ጠላታችሁ ይውደቅ እጅን ተፈጸመ አሜን ቻው ለልጆቻችሁ እጅና ልጆችሽን እንዲዳብሻቸው ሶስት ልጆች ናቸው ሶስት ሴቶች አሉ የመጀመሪያው አለ ስትወለድ ኃይለኛ የሞት መንፈስ ወዳንቺ መጥቶ እዚህ ውስጥ ያለ ሊያበላሽ ተስፋ ተቆርጦባት ዛሬ ግን ስማርት የሆነች አይምሮ ያላት ልጅ ነች ኃይለኛ ልጅ አይምሮዋ በጣም የተከፈተ እሷን ልጅ ባርካለሁ አሜን ለነገሩ ሶስቱም ልጆች በቃል ነው የመጡት በኪዳን እንደውም ሲመጡ መጀመሪያ ሴቷ በቃ እንድገም ሲባል ወንድ ነበር የተበቃችሁት ሴት መጣች አይ ሶስተኛ ሁን እግዚአብሔር ተናግሮናል እንደገና ሶስተኛ እናርግስ ተባለ ሶስተኛ አረገዘች አሁንም ዚበጣ ሴት አሁን ግን ወንድ አሜን ተፈጸመ አሜን አጨብጭባችሁ ለጌታ